ሁላችሁንም በጌታ በኢየሱስ ስም ሰላም ላለሁ። የእግዚአብሔርን እድል አግኝቼ በማከላችሁ ቆሜ እግዚአብሔርን ቃል ለመናገር ጌታ ይሄን እድል ስለሰጠኝ ጌታ ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። እንደተባለው ኢየሱስ የሚወደው ቤተሰብ በመጽሐፍ ቅዱስ ነበረ። ወደ ቤታቸው ገብቶ የሚበላበት ቤት ነበር፣ የነ ማርያም እና የነ ማርታ ቤት የሚባል እና ሁለቱ በጣም ይወዱት ነበር። ቤቱን ይወድ ነበር፣ ማርታንም ማርያምንም አላዛርንም ይወድ ነበር። ግን ቤታቸው ሲገባና ማርያም ሮጣ ከእግሩ ስር ትቀመጥ ነበር ይላል። እና የማርያም ትልቁ ነገር የኢየሱስ አፍ ከአፉ የሚወጣውን ቃል ለመስማት በእግሩ ስር ትቀመጥ ነበር። ማርታ ደግሞ ብዙ ታስተናግድ ነበር፣ በብዙ ነገር ጌታ ለማስደሰት። ጌታ ሲመጣ መቼስ ከደቀ መዛሙርቱ ጋር ሊመጣ ይችላል፣ የሚበላ ነገር መቅረብ አለበት፣ የሚጠጣ ነገር መቅረብ አለበት። እና ለማስተናገድ በብዙ ነገር እግዚአብሔርን እሱን የምታገለግለው ይመስላት ነበር። ግን ይሄ ነገር በህይወቷ ላይ ሁከትን ነው ያመጣው። እና በብዙ ትታወቅ ያለሽ እህትሽ ማርያም መልካምን ነገር መርጣለች። ከእሷ ምን አይልም፣ አይወሰድባትም። ስለዚህ ወደ እግዚአብሔር ቤት መጥተን የእግዚአብሔርን ቃል ስንሰማ የማይወሰድብንን የእግዚአብሔር ቃል ነው የምንሰማው። ስለዚህ መልካም ነገር መርጣችኋል። ወደ እግዚአብሔር ቤት መጥታችሁ የእግዚአብሔር ድምፅ የሚሰማበት ቦታ፣ እግዚአብሔር ድምፁን የሚያሰማበት ቦታ፣ አላማውን የሚነግርበት ቦታ ስለመጣን እዚህ መጥተን የህይወታችን አላማ አውቀናል። ትላንትና ያልገቡን ነገሮች ዛሬ ገብተውናል። ስለዚህ እግዚአብሔር በህያው ቃሉ ወደ እኛ እየመጣ በብዙ አገልጋዮች ተናግሮናል። አሁን በድንግዝግዝ እንደምንሄድ አይደለንም አይደል? እግዚአብሔር አላማውን፣ ክብር ለእግዚአብሔር። ወደዚህ ቃል ተጠግተን አሁን ዛሬ እሱን ነው የምናየው። እግዚአብሔር በትውልድ መካከል ለምን አላማ እንደተፈጠርን፣ ሃሌሉያ፣ ለምን ወደዚህ ምድር እንደመጣን፣ ስለዚህ ሰዓት ወደዚህ መጣው የሚልበትን ነገር እግዚአብሔር ይናገር ነበር። ለሰዎች አላማ ይሰጥ ነበር። አሁን ለትውልዱ የእግዚአብሔርን ሀሳብ አውቆ ለምሳሌ ዳዊት በዘመናቸው የእግዚአብሔርን ሀሳብ ካገለገሉ በኋላ አንቀላፉ ይላል። ለማገልገል መጀመሪያ የእግዚአብሔርን ሀሳብ ማወቅ አለብን። የምናውቀው ደግሞ እግሩ ስር ነው። ይሄ ቃል ህያው ነው። አሁንም የእግዚአብሔር ቃል የሚሰራ ነውና ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው ይላል። ስለዚህ የእግዚአብሔርን ቃል ዛሬ የሉቃስ ወንጌል ምዕራፍ 1 2 3 ላይ እንቆያለን። በደንብ አስተውላችሁ እንድሰሙኝ ይፈልጋለሁ። እግዚአብሔር እዚህ ሉቃስ 1 2 3 ላይ ያለውን እስቲ እናወጣና እናያለን። የሉቃስ ወንጌል ምዕራፍ 1ን የሉቃስ ወንጌል ምዕራፍ 1 ከቁጥር 5 ጀምሮ አነባዋለሁ። በይሁዳ ንጉስ በሄሮድስ ዘመን ሁላችሁም ካገኛችሁት ከአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበረ። ሚስቱም ከአሮን ልጆች ነበረች፣ ስሟም ኤልዛቤል ነበረ። ሁለቱም በጌታ ትእዛዛትና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ። ኤልዛቤጥም መካን ነበረችና ልጅ አልነበራቸውም። ሁለቱም በእድሜያቸው አርጅተው ነበር። እሱም በክፍሉ ተራ በእግዚአብሔር ፊት ሲያገለግል እንደ ካህናት ስርዓት ወደ ጌታ ቤተ መቅደስ ገብቶ ለማጠን እጣ ደረሰበት። በእጣንም ጊዜ ህዝቡ ሁሉ በውጪ ቆሞ ይጸልዩ ነበር። የጌታ መልአክ በእጣኑ መሰዊያ ቀኝ ቆሞ ታየው። ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት። መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎትህ ተሰምቶልሃል፣ አትፍራ። ሚስትህ ኤልዛቤል ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ስለዋለ ደስታና ተድላ ይሆንልሃል። በመወለዱ ብዙዎች ደስ ይላቸዋል። በጌታ ፊት ታላቅ ይሆናል። የወይን ጠጅና የሚያሰክር መጠጥ አይጠጣም። ገናም በእናቱ ማጸን ሳለ መንፈስ ቅዱስ ይሞላበታል። ከእስራኤል ልጆች ብዙዎችን ወደ ጌታ አምላካቸው ይመልሳል። እርሱም የተዘጋጁትን ልብ ለጌታ እንዲያሰናዳ የአባቶችን ልብ ወደ ልጆች የማይታዘዙትንም ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል። ዘካርያስም መልአኩን እኔ ሽማግሌ ነኝ፣ ምስቴም በእድሜው አርጅታለችና ይህንን በምን አውቃለሁ አለው። መልአኩም መልሶ እኔ በእግዚአብሔር ፊት የምቆም ገብርኤል ነኝ፣ እንድናገር ይህን የምስራች እንድሰብክልህ ተልኬ ነበር። እነሆ በጊዜው የሚፈጸመውን ቃሌን ስላላመንክ ይህ ነገር እስከሚሆን ድረስ ዲዳ ትሆናለህ፣ መናገርም አችልም አለው። ህዝቡም ዘካርያስን ይጠብቁ ነበር፣ በቤተ መቅደስም ውስጥ ስለ ዘገየ ይደነቁ ነበር። በወጣ ጊዜ ግን ሊናገራቸው አልቻለም፣ በቤተ መቅደስ ራእይ እንዳየ አስተዋሉ። እርሱም ይጠቅሳቸው ነበር፣ ዲዳም ሆኖ ነበር። የማገልገል ወራት ሲፈጸም ወደ ቤቱ ሄደ። ከዚህም ወራት በኋላ ሚስቱ ኤልሳቤጥ ጸነሰችና ነቀፌታዬን ከሰዎች መካከል ያስወግድልኝ ዘንድ ጌታ በተመለከተበት ወራት እንዲያደርጎልኛል ስትል ራሷን 5 ወር ሰወረች። ከዛ እንዘልና ቁጥር
57 ላይ አንድ ሌላ ቤተሰብ አለ በመሃል እሱን እንዘልና ይሄ የዚህ ቤተሰብ ታሪክ ስለሚቀጥል የኤልዛቤጥም የመውለጃ ጊዜ ደረሰ ወንድ ልጅ ወለደች ጎረቤቶቿ ዘመዶቿም ጌታ ምረቱን እንዳገነነላት ሰምተው ከርሷ ጋር ደስ አላቸው በ8ኛው ቀን ህፃኑን ሊገርዙ መጡ በአባቱን ስም ዘካርያስ ሊሉት ወደዱ እናቱ ግን መልሳ አይሆንም ዮሐንስ ይባል እንጂ አለች እርሱም እነርሱም ከወገንሽ ማንም በዚህ ስም የተጠራ የለም አሏት አባቱ ማን ሊባል እንዲወድ ተቀሰሱት ብራና ለምኖ ስሙን ዮሐንስ ነው ብሎ ጻፈ ሁሉም አደነቁ ያን ጊዜ አፉ ተከፈተ ምላሱ ተፈታ እግዚአብሔርን እየባረከ ተናገረ ለጎረቤቶቻቸው ሁሉ ፍርሃት ሆነ ይህም ሁሉ ነገር በይሁዳ በተራራማው አገር ሁሉ ተወራ የሰሙት ሁሉ እንኪያስ ይህን ህፃን ምን ይሆን እያሉ በልባቸው አኖሩት የጌታ እጅ ከሱ ጋር ነበረችና አባቱም ዘካርያስ መንፈስ ቅዱስ ሞላበትና ትንቢት ተናገረ እንዲህም አለ የእስራኤል ጌታ አምላክ ይባረክ ጎብኝቶ ለህዝቡ ቤዛ አድርጓልና እስቲ ጎብኝቶ በሉ አንድ ላይ ጎብኝቶ ለህዝቡ ቤዛ አድርጓልና ከጥንት ጀምሮ በነበሩት ቅዱሳን በቅዱሳን ነቢያት አፍ እንደተናገረ በብላቴናው በዳዊት ቤት የመዳንን ቀንድ አስነስቷልና ማዳኑም ከወረረኞቻችንና ከሚጠሉን እጅ ነው እንግዲህ ለአባቶቻችን ምረትን አደረገ ለአባታችን ለአብርሃም የማላውን መሐላውን ቅዱስን ኪዳን አሰበ በእርሱም ከጠላቶቻችን እጅ ድነን በዘመናችን ሁሉ ያለ ፍርሃት በቅድስና በፊቱ እንድናገለግለው ሰጠን ደግሞም አንተ ህፃን ሆይ አሁን አባቱ የሚናገረውን ትምህርት ነው ገና የተወለደ ህፃን ነው ግን የህይወቱን ዓላማ ይነግረዋል ምን ለማድረግ እንደተፈጠረ ይነግረዋል ለምን ዓላማ ይሄ ምንም ገና ወራትን ያልቆጠረ ህፃን ላይ አንተ ህፃን ሆይ ከጸሎት ከክህነት አገልግሎት ወደ ትንቢት አገልግሎት ተቀይሮ አንተ ህፃን ነው የልዑል ነቢይ ትባላለህ መንገዱን ልትጠርግ በጌታ ፊት ትሄዳለህ እንደዚህም ያጣታቸውን ስርየት የሆነውን የመዳንን ዕውቀት ለህዝቡ ትሰጣለህ ይህም ከላይ የመጣ ብርሃን በጎበኘበት በአምላካችን ምረትና ርህራሄ ምክንያት ነው ብርሃኑም በጨለማና በሞት ጥላ ተቀምጠው ላሉት ያበራል እግሮቻችንን በሰላም መንገድ ያቀናል ህፃኑም አደገ በመንፈስ ተነከረ ለእስራኤል እስከ ታየበት ቀን ድረስ በምድረ በዳ ኖረ ይላል ክብር ለእግዚአብሔር ይሁን አንድ ቤተሰብን እግዚአብሔር በዚህ በሉቃስ ወንጌል ላይ የሚጎበኝበት ጊዜ ደረሰ ዘካርያስና ኤልዛቤጥ በእግዚአብሔር ፊት ያለ ነቀፋ በጉድለት በባዶነት ከመቅደስ ሳይጠፉ የሚያገለግሉ ናቸው እኔ ከብሉይ ኪዳን ላይ ካሉ ቤተሰብ በጣም የማከብረው ቤተሰብ ማለት እግዚአብሔር ፊት በሰው ፊት ነቀፌት አለባቸው በእግዚአብሔር ፊት ጻድቃንና ያለ ነቀፋ ነበሩ ይላል በእግዚአብሔር ፊት ማለት ነው እና የጸለዩ ጸሎት አለ ይሄን ነው ልናገር የፈለኩት የጸለዩ ጸሎት አለ ዘካርያስ በዘመኑ ጸልዩዋል እዛ ቤት ልጅ እንዲወለድ ጸልዩዋል ካህን ነው የሚያስፈልግ ነገር በዛ ቤት አለ ግን በእግዚአብሔር ጊዜ ነው እንጂ ነገሮች የሚሆኑት በራሱ ጊዜ ስላልሆነ ዘካርያስ ፋይል ዘግቶ መዝገብ ቤት አስቀምጧል ለምን መልአኩ ገብርኤል በመጽሐፍ ቅዱስ እንደምታቆት የምስራችን የሚናገር መልአክ ነው ሉቃስ ወንጌል ላይ በጣም ቢዚ የሆነበት ቤት ነው አንዴ ወደ ዘካርያስ ቤት ይሄዳል አንዴ ወደ ማርያም ይመጣል አይታችኋል ይሄ በዘመናት የተነገረው የትንቢት ቃል እነዚህ ዮሐንስና ኢየሱስ በትንቢት የተወለዱ ናቸው ዮሐንስ ወንጌል ዮሐንስ መጥምቁ ዮሐንስ ኢሳይያስ 40 ላይ ቃል አለው ይወላችሁ ቃል ስጋ የሚሆንበት ምራፍ ነው ሉቃስ ወንጌል 1:2 ላይ ቃል ስጋ ወደሚሆንበት ላይ መልአኩ ገብርኤል ደግሞ ይሄን ለማስፈጸም በየቤቱ የሚመጣበት ጊዜ ነው የረሳነውን ነገር እግዚአብሔር አስታውሶ ክብር ለእግዚአብሔር ይሁን አንድ ነገር እናገራለሁ በዘመንህ ጸሎት ተሰምቶላል የሚል ምስራች ይሰማል ዘካርያስ ያገለግላል ያጥናል መልስ የለም ይወጣል ይገባል መልስ የለም ሰዎች ሲያዩ የጎደለ ነገር አለ በቤታቸው ሲመለከቱ ካህን ሆነው እንዴት ልጅ የለም ካህን ሆነው የጎደለ ነገር አለ ዮሐንስ ግን የማ ልጅ ነው ዮሐንስ የነሱ ልጅ አይደለም ዮሐንስ መንገድ ጠራጊ የሆነ ልጅ ነው እህ ስለዚህ ሰው ነው የምናገረው በዛ ላይ ደግሞ ደስ የሚለኝ ነገር እግዚአብሔር በራሱ ሲለሚተማመን ልጆች ሳይወለዱ ለምን ዓላማ እንደተፈጠሩ ይናገራል ለምን ህፃን የልዑል ነቢይ ይባላል መንገዱን ሊጠርግ በጌታ ፊት ይሄዳል የአባቶችን ልብ ወደ ልጆች የልጆችን ልጅ ወደ አባቶች የሚመልስ የሚገለባብጥ በኤልያስ መንፈስና ኃይል የሚሄድ ሰው ነው ክብር ለእግዚአብሔር ይሁን ሃሌሉያ እንዲህ መንገድ የሚጠርግ ነገር ምን ለማለት ፈልጌ ነው አሁን እኛ ታሪክ ብቻ አይደለም የምናነበው ይሄ መጥምቁ ዮሐንስ በዚህ በመጥምቁ ዮሐንስ የመጨረሻው ትንቢተ ሚክያስ ለሱ የተናገረው ትንቢት ነበረ
በብሉይ ኪዳን የመጨረሻ መጽሐፍና በአዲስ ኪዳን የመጀመሪያ መጽሐፍ 400 ዓመት የዝምታ ዘመን እንዳለ የመጽሐፍ ቅዱስ አዋቂዎች ይናገራሉ። በ400 ዝምታ ዓመት የመጣ ድምጽ ነው ይሄ። መልአኩ ገብርኤል ወደ ዘካርያስ ሲመጣ 400 ዓመት ድምጽ አልነበረም። በኤልያስ መጽሐፍ ይላል ተብሎ ትንቢተ ሚልክያስ ላይ ምዕራፍ 4 ላይ የተነገረ ትንቢት ነበር። መልእክተኛን እልካለሁ፣ መንገዴን ይጠርጋል፣ እሱ በኤልያስ መንፈስና ይሄዳል፣ እሱ እንደ አጣቢ ሳሙና ነው ብሎ የተናገረለት ትንቢት የሚፈጸምበት ነበርና የጉብኝት ዘመን ነው። አሜን። እግዚአብሔር የሚጎበኝ አምላክ ነው። ጎብኝቶ ለህዝቡ መልካምን አድርጓል ይላል። ምንድን ነው የሚጎበኘው? የረሳናቸውን ነገሮች። አንዳንዴ ይኸውላችሁ ይጸለያል፣ ትጸለያላችሁ፣ ታጸለያላችሁ፣ ምንም መልስ የሌለበት ነገር። እግዚአብሔር አንዳንድ ነገሮችን በራሱ ቁልፍ የሚዘጋበት ጊዜ በእግዚአብሔር ቤት ላይ እንደዚህ ይፈጠራል። በመጽሐፍ ቅዱስ ላይ ተፈጥሯል። እያገለገሉ እያመለኩ እያከበሩ የተዘጋ ነገር አለ። ነቀፌታዬን ከሰዎች መካከል ያስወግድልኝ ዘንድ አይታችኋል። ኤልዛቤት ያዘችውን አለ ማለት ነው የሚባል ነገር ስለ እሷ የሚነገር አለ። በተራራማው በይሁዳ ሀገር በሰፈር በመንደር የሚወራ ነገር ነበረ። ለምንድን ነው እግዚአብሔር በሩን ዘግቶ ይህን ቤተሰብ የሚያስጨንቀው? ለምንድን ነው እግዚአብሔር? ሌላው እኔ በጣም ይገርመኛል። አብርሃም ቤት የገባ ማንም ሴት ትወልዳለች። አብርሃም ቤት የገባ 312 በቤቱ የተወለዱትን ጎልማሶችን ይዞ ሄደ ይላል። የዋናዋ ሴት ግን ዝግ ነው። የሌሎቹ ግን የገባ ሴት ሁሉ ይወለዳል። በቃ እሷ ዝም ብላ ስታረስ ነው የምትኖረው። ሳራ ማረስ ነው ስራዋ፣ የሰራተኞችን የሚገቡትን። እግዚአብሔር ለምንድን ነው የሚዘጋው? እግዚአብሔር የዘጋውን የሚከፍት አምላክ ነው። በምን ጊዜ? መልአኩ ገብርኤል ምን አለው? በጊዜው የሚፈጸመውን ቃሌን አይታችኋል። ለዘካርያስ ምን አለው? እኔ ሽማግሌ ነኝ፣ ምስቴን በእድሜው አርጅታለች፣ ይህ እንደሚሆን በምን አውቃለሁ? በጊዜው የሚፈጸመውን ቃሌን ስላላመንክ ዲዳ ትሆናለህ አለው። የእግዚአብሔር ቃል መቼ ነው የሚፈጸመው? በእግዚአብሔር ጊዜ። እግዚአብሔር ለህዝቡ መልካም ነገር ያደርጋል። አሜን። የሚከፈት ነገር ስላለ እግዚአብሔር ደግሞ ሲከፍት ልጆቹን ህፃኑን ማደገ፣ በመንፈስ ጠነከረ፣ ለእስራኤል እስከሚታይበት ጊዜ ድረስ የት ኖረ ይላል መጽሐፍ ሲናገር። ምድረ በዳ ነው የኖረው፣ እነሱ ጋር አላደገም። ዮሐንስ የእነሱ ልጅ አይደለም። ይኸውላችሁ እግዚአብሔር በቆይታ የሚሰጠው ነገር፣ በምጥ የሚሰጠው ነገር ይወስደውና ለራሱ ዓላማ ነው የሚያዘጋጀው። ይሄ በቃል የተወለደ ልጅ ነው፣ በትንቢት የተወለደ በኢሳያስ 40 የተወለደ ጌታ ሲናገር ሁለቱ መንገድ የሚጠረግለትና መንገዱ ደግሞ የሚጠርግ ቤተሰብ ነው። እዚህ ሉቃስ አንድ ላይ የምናየው ዘለል ነው እንጂ መልአኩ ገብርኤል ደግሞ ወዴት ሄደዋል? ወደ ማርያም ቤት ሄደዋል። አይታችኋል። ይሄ በእግዚአብሔር ጊዜ ጉብኝት ይመጣል። ሲመጣ እግዚአብሔር መንገድ ጠራጊው ዮሐንስና ኢየሱስ ክርስቶስ በስድስት ወር ልዩነት ነው የተወለዱት። የሁለቱንም ቤተሰብ ነው የጎበኘው። አንዱ ድንግል የሆነችዋን፣ ክብር ለእግዚአብሔር ይሁን። ድንግል ምን ትላለች? ትጸንሳለች። እግዚአብሔር አይችልም? ይችላል፣ ድንግልን ማጸነስ። ሁለተኛው ደግሞ መውለድ ያቆመችውን እድሜ ያለፈበትን ነገር ግሬንሴ ያለፈን ነገር አስወልዶ እግዚአብሔር ሁለቱንም በራሱ ዓላማ ሃሌሉያ። ከሴቶች ከተወለዱት መካከል እንደ መጥምቁ ዮሐንስ የለም ብሎ ጌታ ስለ እሱ የተናገረው፣ እሱም ደግሞ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ። ይሄ ዲቫይን የሆነ ኮኔክሽን እግዚአብሔር በሁለቱ ቤተሰብ ላይ አድርጓል። የሚወለዱት ልጆች ዘመዳሞች ናቸው። አንዱ ለአንዱ አንዱን እያከበረ ነው የኖረው። ለዚህ ነው እኔ ምን ለማለት ነው ዛሬ የፈለኩት፣ የሚወለደው ልጅ የእግዚአብሔር ዓላማ ያለበት ዓላማ። ቤተክርስቲያን ስንመጣ ከማምለክ ያለፈ ከጸሎት ያለፈ ለምን ዓላማ እንደተፈጠረን ይኸውላችሁ። ጌታ ምን ብሎ ተናገረ? በመጽሐፍ ጥቅልል ስለ እኔ እንደተጻፈ ፍቃድን ላደርግ መጥቻለሁ። እግዚአብሔር ስለ እያንዳንዳችን የጻፈው የመጽሐፍ ጥቅልል እንዳለ እሱን ወደዚህ ቃል በመጠጋት ማወቅ እንዳለብን መጽሐፍ ይናገረናል። ለምን? እግዚአብሔር ስለ ሕይወቴ የተጻፉሽ ቀኖች በሙሉ በመጽሐፉ ተጻፉ ይላል እና የተጻፈ መጽሐፍ አለ ስለ እያንዳንዳችን። በጣም ደስ የሚለኝ ቁጥር 16 ላይ ምንድን ነው ዓላማው? ይሄ ልጅ ለምን ተወለደ? ለምንድን ነው እግዚአብሔር የፈለገው ይሄ ልጅ? እሱን ነው የምናየው። ከእስራኤል ልጆች ገና ከመወለዱ ጀምሮ ዓላማው የተነገረ ምን መጠጣት እንደሌለበት፣ ምን መብላት እንደሌለበት፣ ለምን ዓላማ እንደተፈጠረ ማለት እግዚአብሔር የሰጠን ነገር ከዓላማ ጋር እንደሆነ፣ ማድረግ የሚገባን ነገር ማድረግ የማይገባን ነገር እንዳለ ለእናትና ለአባት ሲነገር ነው የምናየው። እና ምን ይላል?
ከእስራኤል ልጆች ብዙዎችን ወደ ጌታ አምላካቸው ይመልሳል። ይሄ ሰው አንደኛው ዓላማ ምንድነው? ከእስራኤል ልጆች ብዙዎችን ወደ ጌታ አምላክ ይመለስ ማለት ነው። ያንዳንዶቻችሁ ጥሪ፣ እኔ ከጸሎት አገልጋዮችም ጋር አብረን እንጸልያለን። ለትውልድ በረከት የሆኑ ሰዎች ከዚህ ቤት እንዲወጡ እንጸልያለን። ለትውልድ ፈውስ የሆኑ ይሄ ዝም ብሎ ልጅ ብቻ አይደለም። ይሄ ልጅ የሚጠባ ብቻ ሳይሆን ዓላማ የያዘ ልጅ ለትውልድ ይሄ ምንድነው? ከእስራኤል ብዙዎችን ወደ ጌታ አምላካቸው ይመልሳል። 40 ዓመት ብዙ ዓመት ነው። 40 ከዛም ላለፈ ዓመት በምድረ በዳ እግዚአብሔር እያኖረው ቃልን እያበላው ዓላማውን እየነገረው ብዙዎችን የሚመልስ የእግዚአብሔር ሰው ነበረ። ሁለተኛ ነገር ደግሞ እርሱም የተዘጋጁትን ልቦች ለጌታ እንዲያሰናዳ የአባቶችን ልብ ወደ ልጆች የማይታዙትንም ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስና ኃይል ይሄዳል ይላል። እና ዓላማው ቁልጭ ብሎ ተቀምጧል። በኋላ ላይ እንደምታዩት እግዚአብሔር አባቱን ከጎበኘው በኋላ ይሄ ነገር እግዚአብሔር እንደተናገረው በዚህ ቤት ላይ ታላቅ ነገር አደረገ። ኤልዛቤጥም ጸነሰች፣ ወለደች። ከዛ በኋላ ሕፃኑም አደገ ይላል። ከዛ እግዚአብሔር ይሄን ሕፃን ወስዶ በምድረ በዳ በመንፈስ ማጠንከር ጀመረ። ሃሌሉያ! ምን ማድረግ? ሕፃኑም አደገ። በምን ጠነከረ ይላል? ይኸውልሽ በመንፈስ ነው የጠነከረው። ይሄ ሰው አለባበሱ ለየት ያለ ነበረ። የበረሃ ማር እየበላ የግመል ጠፍር ለብሶ በምድረ በዳ የሚኖር ሰው ነበረ። መጽሐፍ ሲናገር እነሆ አባብላታለሁ፣ ወደ ምድረ በዳ ደግሞ ወስዳታለሁ፣ በዛ ለምኖ አናገራለሁ ይላል። ለልቧ ይኸውላችሁ፣ ምድረ በዳ ላይ የማይመች ህይወት ላይ ነው የወሰደው። ከቤተሰብ ነው ያወጣው። ይሄ ሰው ካህን ነበር፣ ወደ ቤተ መቅደስ መግባት ነበረበት። ከቤተ መቅደስ ካልተለመደ ቦታ አውጥቶ ባልተለመደ ስርዓት ያሳደገው የእግዚአብሔር ሰው ነበረ። ምን ልላችሁ ፈልጌ ነው? እግዚአብሔር ብዙ ነገር ተናግሯቸዋል። ትንቢት ሰምታችኋል። እናንተም ስትጸልዩ እግዚአብሔር ተናግሯቸዋል። በእናንተ ብና በትንቢቱ መካከል ረጅም መራራቅ አይታቸዋል። መጥምቁ ዮሐንስ ሰምቷል። አንዳንዴ እግዚአብሔር የትንቢትን መንፈስ ይለቅና የሚጸልዩን ሰዎች ሁሉ የሚናገሩታል። አሁን እዚህ ቦታ ላይ መልአኩ ገብርኤል ተናግሯል። ዘካርያስ አፉን ሲፈታ ወደ ትንቢት መንፈስ ተቀይሮ አንተ ልዑል የልዑል በጌታ ፊት ትሄዳለህ ብሎ ተናግሯል። ትንቢት ተነግሮበታል። እሱና ትንቢቱ ግን ተራርቀው ለረጅም ዓመት ይሄ ሰው በምድረ በዳ ይኖር ነበር። አሁን ምድረ በዳ ላይ ለምትኖሩ ሰዎች ነው ቃል የሚመጣው ዛሬ። ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል ሐናንያን እንሄዳ እንደርስበታለን። እንዴት ቃል እንደመጣለት የእግዚአብሔርን አሰራር መረዳት አለብን። ትንቢት ይናገራል። ለምንድን ነው ትንቢት የሚናገራችሁ? ለተፈጠራችሁበትን የህይወት ዓላማ እኔ የምኖረው ለምንድን ነው የሚለውን ነገር ግልጽ የሆነ አረፍተ ነገር ከዚህ ውስጥ ማውጣት አለብን። አሁን ለምሳሌ ጌታ ኢየሱስ አገልግሎት ሲጀምር ኢሳያስ ስንትን ነው ያነበበው? ኢሳያስ 61ን የጌታ እግዚአብሔር መንፈስ በእኔ ላይ ነው። አይታችኋል። ክሊር የሆነ ዓላማውን አውቆ ነው። ለድሆች ምስራችን እሰብክ ዘንድ እግዚአብሔር ምን ብሎኛል? ቀብቶኛል። ለታሰሩት ምን? መፈታትን። ለተማረኩት ነጻነትን። ግልጽ የሆነ ነገር ይዞ ነው በምድረ በዳ ይኖሩ 30 ዓመት ጌታ ይኖረው። የእኛ መልእክት አብዛኛው ጊዜ ትውልድን ማዘጋጀት ነው። ለሚመጣው ዓመት ለሚመጣው ጊዜ የሚመጡትን ሰዎች የምታበሉትን ነገር የምትሰጡትን ነገር በቤተ ክርስቲያን ደረጃ ተዘጋጅተን እንድንጠብቅ። መጥምቁ ዮሐንስም ተጽፎለታል። ኢሳያስ 40ን ሲያውተን እናነበው። ይሄ ሰው ምን ለማድረግ ነው? እግዚአብሔር ከሰባት መቶ ዓመት በፊት የተነገረ ትንቢት ነበረ ስለዚህ ሰው። ኢሳያስ 40 ኢሳያስ 40 ላይ ያው የምታውቁት ቃል ነው። ግን የዛሬው መልእክት ብዙ የሚያነጣጥረው ቃል ስጋ ሆነ በሚለው ሀሳብ ላይ እግዚአብሔር ነገሮችን የሚያደርገው በራሱ ፕላን እንደሆነ በደንብ በቸርችም ደረጃ ምናልባት ነገሮች ዘግይተውባችሁ ትንቢት ሰምታችሁ ቃል ሰምታችሁ ለቆያችሁ እንዴት እግዚአብሔር ቃሉን ወደ ስጋነት እንደሚለውጥ የሚናገርበት ቦታ ነው ዛሬ የምናየው። እና ቁጥር 3 ላይ ምን ይላል? የአዋጅ ነጋሪ ቃል የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ ለአምላካችን ጎዳና በበረሃ አስተካክሉ። ሸለቆው ሁሉ ከፍ ይላል፣ ተራራው ኮረብታው ሁሉ ዝቅ ይላል፣ ጠማማው ይቀናል፣ ስርጓጡ ሜዳ ይሆናል። የእግዚአብሔር ክብር ይገለጣል፣ ስጋ ለባሽ ሁሉ በአንድነት ያየዋል። የእግዚአብሔር አፍ ይህን ተናግሯል። ይሄ ቃል የተነገረው ለመጥምቁ ዮሐንስ ነው። ይህንን ማስረጃ እንዴት እናገኛለን? እስቲ እንደገና ሉቃስ 3 ላይ እንሂድ። እንዴት ነው ይሄ ቃል ወደ ስጋነት የመጣው? ሉቃስ 3 ላይ እንደገና ተመልሰን ወደ ሉቃስ 3 እንመጣለን።
ይሄው ይሄንኑ ቃል ተወስዶ ሉቃስ 3 ላይ የተነገረ ቃል ነው። ከአንድ ጀምሮ ነው ያነባዋለሁ። ጢባሪዮስ ቄሳርን በነገሰ በ15ኛው ዓመት ጴንጤናዊ ጲላጦስን በይሁዳ ሲገዛ ሄሮድስን በገሊላ የአራተኛው ክፍለ ገዢ ወንድሙን ፊሊጶስን በኢጦሪያስ በጢራኮዲኖስም አገር የአራተኛው ክፍለ ገዢ ሊሳኒዮስም በሳቢላስም የአራተኛው ክፍለ ገዢ ሆነው ሳሉ ሐናናና ቀያፋም ሊቀ ካህናት ሳሉ እስቲ ይህንን ቃል አብረን እንበለው። የእግዚአብሔር ቃል ወደ ዘካርያስ ልጅ ወደ ዮሐንስ በምድረ በዳ መጣ እና በነቢዩ በኢሳይያስ ቃል መጽሐፍ የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጨው ሰው ድምፅ አዘቅቱ ሁሉ ይሙላ፣ ተራራው ኮረብታ ሁሉ ዝቅ ይበል፣ ጠማማው የቀና መንገድ ይሁን፣ ሻካራው መንገድ ትክክል ይሁን፣ ስጋ የለበሰ ሁሉ የእግዚአብሔርን ማዳን ይህ ተብሎ እንደተጻፈ ለኃጢአት ስርየት የንስሐ ጥምቀትን እየሰበከ በዮርዳኖስ ዙሪያ ወዳለችው አገር ሁሉ መጣ ይላል። እና እግዚአብሔር ዘላለም ሀሳቡን የሚፈጽመው በመጀመሪያ ቃል ሰጥቷችሁ ነው። ይሄን ነው መናገር የምፈልገው። ዝም ብሎ እግዚአብሔር በዘፈቀደ የሚሰራ አምላክ ሳይሆን እንደተጻፈው የእግዚአብሔር ቃል ወደ ማን መጣ ይላል። አሉ እኮ ቤተ መቅደስ ላይ ሐናናና ቀያፋ አሉ፣ የእግዚአብሔር ካህናት የሆኑ ቤተ መንግስት ውስጥ የተቀመጡ አሉ። እዚህ ጋር አሁን በዓላማ ነው ሉቃስ 3 ላይ የተቀመጡት ሰዎች ገዢዎች ናቸው። ሄሮድስ ይናገራል በዛ ዘመን የነበሩ ገዢዎችን። ይሄ ቃል በመጣበት ጊዜ ይሄ ቃል አልፎ ወደ ምድረ በዳ ወደ ዮሐንስ ነው የመጣው። ለዓላማት እግዚአብሔር እያዘጋጀው ስለነበረ ሐናናና ቀያፋ ግን በቤተ መቅደስ ላይ ሊቀ ካህናት ነበሩ። መስማት የሚገባቸው እነማን ነበሩ? ሊቀ ካህናቶቹ ነበሩ። ይሄ ነው የዛሬው መልእክት። አልፎ የእግዚአብሔር ቃል ወደ እናንተ ይመጣል። የሚመጣው እናንተን ወደ የተዘጋጃችሁበትን ነገር እግዚአብሔር ወደ ስጋነት ሊያመጣው፣ ወደ ምድረ በዳ አውጥቶ ወደ ቤተ መቅደስ ሊያመጣው፣ ወደ ከተማ ሊያስገባው፣ ወደ ተጠራበት ጥሪ ሊያስገባው የእግዚአብሔር ቃል በምድረ በዳ ወደ ነበረው ወደ መጥምቁ ዮሐንስ መጣ ይላል። የእግዚአብሔር ቃል ዝም ብሎ አይመጣም። የእግዚአብሔር ቃል የሚመጣው ቀድሞ ዝግጅት ላደረጉ ሰዎች ለተፈጠሩበትን የህይወት ወገኖች የሆነ ያን ነገር እናገራለሁ። ለምንድን ነው የተፈጠራችሁት? በሚቀጥለው 10 ዓመት ያላችሁ ፕላን ምንድን ነው? ምንድን ነው እግዚአብሔር በቃሉ የተናገራችሁ ያለው? ለምን ዓላማ ነው የተፈጠራችሁት? እንደ ጌታ ኢየሱስና በእድሜ ይመሳሰላሉ፣ በቤተሰብ ዘመናሞች ናቸው። 35 ዓመት ሳይሞላቸው ነው የእግዚአብሔር ሀሳብ አገልግሎ ያለፉት። የእግዚአብሔርን ፍቃድ አገልግሎ ለማለፍ ረጅም ዓመት መኖር አያስፈልግም። በ35 ዓመት ሳይሞላቸው ዮሐንስም ሩጫውን ጨርሷል፣ ጌታ ኢየሱስም ሩጫውን ጨርሷል። ረጅም ዓመት አይደለም የኖሩት፣ ግን ጥንቅቅ አድርገው የእግዚአብሔርን ሀሳብ አገልግለው ዮሐንስ ምን አደረገ? መንገድ ሲጠርግለት፣ ተራራውን ሜዳ ሲያደርግለት፣ የአባቶችን ልብ ወደ ልጆች ሲመልስለት አውቋል። ለምን ዓላማ እንደተፈጠረ ወደ ከተማ ሲገባ ያልተለመደ አለባበስ ለብሶ ነው የመጣው። ያልተለመደ ነገር ይዞ ነው የመጣው፣ ግን መልእክት ነበረው። አሜን። መልእክት ነበረው። የሚናገረው ነገር ከአፉ ሰውነቱ፣ ጳውሎስ ምን አሉ? ሰውነቱ ሲታይ ደካማ ነው፣ መልእክቶቹ ግን ኃይለኛ ናቸው አሉ። አይታችኋል። የተዘጋጀ ሰው ኃይለኛ መልእክት ይዞ ነው የሚመጣው። የሚኖርለትን ዓላማ ያወቀ ሰው ኃይለኛ መልእክት ነው ይዞ የሚመጣው። ከግራ መጋባት እግዚአብሔር ቃል ነጻ ይወጣናል። የምናደርገውን ካወቅን የማናደርገውን እናውቃለን። እኔ የተፈጠርኩት ለዚህ ነው የምንለው። ጌታ ኢየሱስም ያለው ዕብራውያን 10:7 ላይ ወሳኝ ቃል አለ። ስለ እኔ በመጽሐፍ ጥቅልል እንደ ተጻፈ ፍቃድን ላደርግ መጣው። ጌታ የሚያገለግለው ምን እንደተባለ ነው? እንደ ተጻፈ፣ እንደ ተነገረ። ለዚህ ነው ወደ ጌታ ስንመጣ አይታችሁ ከሆነ ትንቢት ይለቀቃል። ሃሌሉያ! ይነገራል። እግዚአብሔር ስምዖን ጌታ ኢየሱስን ይዞ አንተ ይህ ለእስራኤል ለብዙዎች ለመውደቃቸው ለመነሳታቸው ምክንያት ይሆናል። ይህ ለእስራኤል ክብር ለአሕዛብም ብርሃን ነው። ሕፃን ልጅ እኮ ነው ይዞ የሚናገረው። እዚህ ጋር እኔ ሕፃናት መጥቶ ሲባረኩ እንደዛ አይነት ነገር ይሰማኛል። ሕፃናት ላይ እግዚአብሔር ትንቢት ይናገራል ማለት ስምዖን አቅፎ ትንቢት ነው የሚናገረው። እና እግዚአብሔር አይፈራም፣ በኮንፊደንስ ነው የሚናገረው። ገና ያልተፈጠረ ሕፃን ያልተፈጠሩ ቀኖቼ በመጽሐፍ ተጻፉ። በኋላ እናነበዋለን። መዝሙር 139 ላይ ገና ከመምጣታችን ከመወለዳችን በፊት እግዚአብሔር የምንኖርበትን የህይወት ዓላማ አስታውቆናል። በእኔ ዘንድ ያሉ ሀሳቦች እንደምን የከበሩ ናቸው። ስለዚህ ወደዚህ ቃል የምንጠጋበት ምክንያት ዓላማችን እንድናውቅ፣ ከግራ መጋባት እንድንን፣ ትውልዱን የምናበላውን ነገር ተዘጋጅተን እንድንጠብቅ። ጌታ ኢየሱስ እና መጥምቁ ዮሐንስ ሜሴጅ ነበራቸው፣ የሚያበሉት ነገር ነበራቸው።
የሚሰጡት ነገር ነበራቸው። ክብር ለእግዚአብሔር። ከየት አመጡት? ሰምተዋል። ከየት አመጡት? ኢሳይያስ ላይ ተነግሯል። ከ700 ዓመት በፊት እግዚአብሔር እዚህ ቦታ ላይ መጥቶ ሰዎች ከአይናቸው ላይ ቅርፊት የሚወድቅበት ቦታ ነው። ክብር ለእግዚአብሔር። የእግዚአብሔርን ዓላማ የምንረዳበት ነው። በዓለም ላይ ደስተኛ ሰዎች ለምን እንደሚኖሩ ያወቁ ሰዎች ናቸው። ደስተኛ ገንዘብ ያለው ብቻ አይደለም፣ ንብረት ያለው ብቻ አይደለም፣ ዓላማ ያለው ሰው፣ የተፈጠረበትን ነገር ያወቀ ሰው። ስለዚህ ሰዓት መጣው ተፈጸመ የምትሉት ነገር አላችሁ? ጌታ ኢየሱስ 33 ዓመት ተኩል ሲደርስ ተፈጸመ ያለው ለምንድን ነው? በውስጡ ያለውን ነገር አገልግሎ፣ በውስጡ ያለውን ነገር ሰጥቶ። ለምን? አውቆ ስለነበረ። ዮሐንስም ምን አለ? ዮሐንስም በቃ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር ልጅ ብሎ ወደ እሱ አሳይቶ። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር ለዓላማ ነው የሰበሰበን። ቸርች ስንመጣ ከአምልኮ ያለፈ ነው የእግዚአብሔር ነገር፣ ከጸሎት ያለፈ ነው የእግዚአብሔር ነገር። እግዚአብሔር ደግሞ ያቆየባችሁ የከበረ ነገር ሊያወጣ ፈልጎ ነው። የዘካርያ የኤልዛቤት ማህፀን ከሴቶች ሁሉ ከተወለዱት መካከል እንደ መጥምቁ ዮሐንስ የለም የተባለላት እቺ ሴት ግን አልቅሳለች፣ አንብታለች። እግዚአብሔር የሐናንም ነገር ዘግቶ ነበር። አይታችኋል፣ እግዚአብሔር ልጅ ሲፈልግ አንዳንድ ነገር ይዘጋል። ሳሙኤል የነሐና ልጅ አይደለም፣ ወስዳ ለእግዚአብሔር ነው የሰጠችው። ወስዳ ለእግዚአብሔር አሳልፋ ሰጠች ይላል። ለምን? ልጁ የማን ነው? የእግዚአብሔር ነው። የእግዚአብሔር ዓላማ ከልጅነቱ ጀምሮ ቤተ መቅደስ ያድግ ነበር። ዮሐንስም እግዚአብሔር ከዚህ ቤተሰብ ልጅ ሰጠና ነጥቆ ወሰደ። እግዚአብሔር ምን አደረገ? ምድረ በዳ ወሰደው። እግዚአብሔር እንጀራ ወጥ እየበላ አይደለም መጥምቁ ዮሐንስ የኖረው፣ አንበጣ እየበላ። አንዳንዶቹ የምትበሉት ነገር የምታሳልፉት የመከራ እንጀራ ሊሆን ይችላል። እናንተ የመከራን እንጀራ የምትበሉ ከተቀመጣችሁበት መሉ፣ ተነሱ የሚል ቃል አለ። የሚያነሳ አምላክ፣ መልእክት ሰጥቶ ደግሞ የሚያወጣ አምላክ። በነ ሐናንያ በነ እዚህ ጋር ባሉት ሐናንያና ቀያፋ ስም ይዘው የተቀመጡት ቃል አልመጣላቸውም። ስም ይዘው ያልተቀመጡት በምድረ በዳ ያሉት ግን ምን ይዘው መጡ? ቃል ይዘው መጡ። እግዚአብሔር ነገርን ሁሉ በጊዜው ምን አድርጎ ውብ አድርጎ ይሰራዋል። እና የዝምታ ዓመታት በዮሐንስ እና በዮሐንስ ላይ እንደነበረ እናያለን። ረጅም ዓመት የዝምታ ዓመታት በእሱ ሕይወት ላይ እንዳለፉ እናያለን። ቃል ሰምቷል፣ ትንቢት ሰምቷል፣ ዓላማ ተነግሯል። የሚታይ ነገር የለም። ቃል ተሰምቷል፣ ተነግሯል። ምድረ በዳ ነው የሚኖረው። ዮሐንሱ አድሬሱ አይታወቅም ነበር፣ ግን ሲመጣ ክብር ለእግዚአብሔር ይሁን፣ የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ እያለ ከዛ እስቲ ወረድ ብለን እናያለን። ምንድን ነው የእሱ መልእክት የነበረው? ሉቃስ 3 ላይ ከቁጥር 7 ጀምሮ ስለዚህ ወደ እርሱ ሊጠመቁ ለወጡት ህዝብ እንዲህ ይላቸው ነበር፣ እናንተ ከሚመጣው ቁጣ እንድሸሹ ማን አመለከታችሁ? እንግዲህ ለንስሐ የሚገባ ፍሬ አድርጉ። በልባችሁ አብርሃም አለን ማለት አትጀምሩ። ከእነዚህ ድንጋዮች ለአብርሃም ልጆችን ሊያስነሳለት እንዲችል እላቸዋለሁ። አሁንስ ምሳር በዛፎች ስር ተቀምጧል። እንግዲህ መልካም ፍሬ የማደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። መልእክቱ የሚያባብል አልነበረም። መልእክቱ የሚናገረው ለካህናት ለሃለቆች ነበር። መልእክቱ ምንድነው? የአብርሃም ልጅ ነን የሚል ትምክት ነበር። ይመኩ ነበር፣ የአብርሃም ልጆች ነን። የአብርሃም ልጆች ከሆናችሁ የንስሐ ፍሬ አድርጉ። አይታችኋል፣ ሜሴጁ ኃይለኛ ነው። ይሄም 40 ዓመት ብዙ ዓመት ምድረ በዳ የተቀበለው መልእክት ማንንም እንዳይፈራ የሚያደርገው ተመለስ ማለት የሚችል ሃሌሉያ። አሁን እኮ እግዚአብሔር እንዲያደርግላል ሳይሆን ተመለስ፣ ኃጢአት ነው፣ አትስረቅ፣ አታመንዝር፣ እንዲህ ማለት የሚችል ሰው ነበር። እንዲህ አይነት ሜሴጅ ሰጥቶት ነው እግዚአብሔር ያወጣው። ለማንም ፊት የማደላ ነበረ። ምን ይላቸው ነበር? ህዝቡም ቁጥር 10 ላይ ምን እናድርግ ብለው ይጠይቁት ነበር። መልሶም ሁለት ልብስ ያለው ለሌለው ያካፍል፣ ምግብም ያለው እንዲህ አድርግ ይል ነበር። ቀራጮችም ደግሞ ሊጠመቁ መጥተው መምህር ሆይ ምን እናድርግ አሉት። ከታዘዛችሁ አብልጣችሁ አትውሰዱ አላቸው። ጭፍሮችም ደግሞ ምን እናድርግ ብለው ይጠይቁት ነበር። እሱም በማንም ላይ ግፍ አትስሩ፣ ማንንም በሐሰት አትክሰሱ፣ ደሞዛችሁ ይብቃችሁ ይላቸው ነበር። እንደዚህ አይነት አገልጋዮች አሁን እንደ እንቁ የሆኑበት ዘመን ነው። እንደ እንቁ የሆኑ እየጠፉ ያሉበት ተመለስ የሚል አትስረቅ፣ አታመንዝር የሚል አብልጣ አትውሰድ የሚል ሙስናን የሚቃወም እንደዚህ አይነት መልእክት የሚያኖረው እግዚአብሔር ስለሆነ ማንንም አይፈራም። የብሉይ ኪዳን ነቢያት ደስ ይሉኛል። ኤልሳ አንዴ ምን አለ? በፊቱ የቆምኩት ሕያው እግዚአብሔርን ካንተ ምንም አይነት ገጸ በረከት አልወስድም አለው። ከንዕማን ነቢይ ነው፣ ለነቢያት ትልቅ ፎርቢልድ የሚሆን ኤልሳ። በፊቱ የቆምኩት ምን ማለት ነው? በፊቱ የቆምኩት የሚያኖረኝ የሚያወጣኝ የሚያበላኝ እግዚአብሔር ነው። ስለዚህ ካንተ ከለምጽ ተፈውሰሃል። ወርቅ ሊሰጠው ነበር፣ ገጸ በረከት ሊሰጠው ነበር። ግን ደስ ይላል፣ ኮንፊደንስ ያለው የእግዚአብሔር ባሪያ። ክብር ለእግዚአብሔር ይሁን። አልቀበልም አለ።
እንደዚህ የሚሉ ነበሩ። እነዚህ የተሰሩ ሰዎች እንትንን የሚቀብ የሰው ፊት አይቶ ትንቢት የሚናገሩ አይደሉም። ሰዓት ያከሰራ ተመለስ የሚል ነበረው። ይሄ ሶስት ላይ መልእክቱን ነው መናገር የፈለኩት። ምን ይዞ ነው የወጣው ይሄ ሰው? በቃ ይዞ የወጣው መልእክት እንትን ማለት እነዚህ ሰዎች ከጌታ ኢየሱስ ጋርም የተመላለሱ ሰዎች ናቸው። እነዚህ በቤተ መቅደስ ያሉ ሰዎች ጭፍሮች፣ ፈሪሳውያን፣ ሰዱቃውያን። ጌታ ኢየሱስም ማቴዎስ 23 ላይ ከበድ ያለ መልእክት አምጥቷል። አይታችኋል? ከበድ ያለ እናንተ እሷም ምንድነው የእባብ ልጆች ነው ያለው። የፉኝት ልጆች ሲያቸው ውስጣቸውን መራራ መርዝ ያለበት እንደዚህ ደፍራችሁ የምትናገሩበት በጣም እግዚአብሔር ካረዳችሁ በስተቀር አይቻልም። እግዚአብሔር ደግሞ ይህን አይነት መልእክት ይዞ ለመውጣት ሰውን ምድረ በዳ ወስዶ ያኖራል፣ ያዘጋጃል። ምን ማለት ነው? ጥርጊያውን ያቀናል፣ ከሰው ልብ ላይ ጥርጊያ ያነሳል። ሃሌሉያ። የእግዚአብሔር ክብር እንዳይገለጥ የሚከለክለውን ነገር ሁሉ የሚጠርግ መልእክት ነው እግዚአብሔር የሚያደርገው። ሁለተኛ ነገር አዘቅጡ ሁሉ ይሙላ፣ ተራራው ኮረብታ ሁሉ ዝቅ ይበል። ምን ማለት ነው? እነዚህ ሰዎች ከፍ ያለ ቦታ ተቀምጠው የሃይማኖት ልብስ ለብሰው እንትናቸውን አስረዝመው ውስጣቸው ግን ሌላ ነበር። ውስጣቸው ክፋት ሞልቶበታል ይላል ጌታ። ሲያቸው በመንፈስ ሲያይ የአንዳንድ አገልጋዮችን ህይወት እግዚአብሔር ሲመለከት በዛ ዘመን አስረዝመዋል፣ ምኩራቡን ይዘውታል። አይታችኋል? በሙሴ ወንበር ላይ ተቀምጠዋል፣ ግን ስራቸውና ምግባራቸው አይመሳሰልም። ጌታችን ኢየሱስ ክርስቶስ ባለፈው ብለናል፣ በቃልም በስራም ብርቱ የነበረው የናዝሬቱ ሰዎች ለምንድነው የወደዱት? በስራም ነበር ብርቱ የነበረው። እነ መጥምቁ ዮሐንስ በቃልም በስራም ብርቱ ነበሩ። ከማንም ምንም አይፈልጉም፣ ግን ቤተ መቅደስ ምኩራብ ካሉ ሰዎች ጋር ተጣልተዋል። ያጋጨ ነገር ነበር። በማንም ላይ ግፋት አትስሩ፣ ማንንም ባሳ አትክሰሱ፣ ደሞዛችሁ ይብቃችሁ ይላቸው ነበር። እንደዚህ አይነት የጽድቅ ሰባኪ እግዚአብሔር ያስነሳልን። አሜን። የጽድቅ ሰባዮች ኮችም እንሆን፣ የሰው ፊትን አይተን የምንናገር ሳይሆን አንዴ በብሉይ ኪዳን ላይ እስራኤል ለእስራኤል ሽንፈት የሆነ ነገር ነበር። በመንጋው መካከል የነበረ እንደ ፊንሐስ አይነት ሰዎች ነበሩ፣ ለእግዚአብሔር ቤት የሚቀኑ የቤት ቅናት ይበላኛል የሚሉ። አንድ አገልጋይ በሁሉ መልኩ ይሄ የቅናት መንፈስ በውስጡ መኖር አለበት። ለዚህ ነው እነሱ እግዚአብሔር ቤት የተበላሸ ነገር ነበር፣ ምኩራብ ውስጥ የተበላሸ ነገር ነበር። የሚናገሩበት ድፍረት ግን ነበራቸው። እግዚአብሔር ይሄን ድምፅ ለምደዋል። እግዚአብሔር ይኸውላችሁ የጠራ ነገር እንድሰሙ ሲፈልግ ከተለያየ ግርግር ወስዶ እናንተና የእግዚአብሔር ቃል የምትገናኙበት ቦታ ይወስዳቸዋል። ያኔ የጠራ ድምፅ ባለፈው እኔ ኤልያስ ኤልሳ ከሚያጠምድበት ቦታ ላይ ተነስቶ የኤልያስ እጅ አስታጣቢ 8 ዓመት ሆኗል። አንድ ታሪክ ሳን 8 ዓመት ኤልሳ በጣም ሀብታም ሰው ነው። በጥማድ በሬዎች የሚያርስ ሰው ነው። ለዚህ ነው በገንዘብ በሆነ ነገር ሊያባብሉት ያልቻሉት። ለምን? የሚያኖረኝ እግዚአብሔር ነው ያለው። ከሚያርስበት በስምንት ጥማድ በሬ የሚያርስ ሰው ተሸላሚ ገበሬ ነው። አገር ቤት ተሸላሚ ገበሬዎች ይባሉ ነበር፣ ይሸለሙ ነበር። ጥሩ ውጤት ያገኙ ተሸላሚ ገበሬዎች ይባሉ ነበር። እና ነበረው ያንን ጥሎ በጣም አስቸጋሪ ባህሪ ያለውን ኤልያስን 8 ዓመት እጅ ያፈስ ነበር በላዩ ላይ። እንዲሁም ቅጽል ስሙ የኤልሳ በኤልያስ እጅ ውሃ የሚያፈስ ስምም አልነበረው። እና 8 ዓመት እግዚአብሔር ሲያዘጋጀው ነበር። ሲመጡ ግን እዛ ወስዶ ተሰርተው ተዘጋጅተው ሲመጡ ወደ ናአካ ፊት ወጥተው መልእክት የሚናገሩ ሰዎች ነበሩ። እነ ኤልያስ እና እነ ኤልሳ ማለት ነው። እና እግዚአብሔር እያበጀን አለ፣ እየሰራን አለ። ለትውልድ የምንናገረው ነገር አለ። የምንጨውበት ምክንያት የሚመጣ ትውልድ ስላለ የምትጠየቁበት ዘመን ይመጣል። ምን እናድርግ? ይኸውላችሁ እዚህ ጋር መጥተው ዮሐንስም ምን እንላሉ? ምን አሉ? ምን እናድርግ? አይታችኋል? ሲያዩት አለባበሱ መልካም አይደለም። አንበጣ እየበላ የግመል ልብስ እየለበሰ የሚኖር ነው። መልእክቱ ግን ከባድ ነው። ሜሴጁ ከባድ ነው። ሜሴጁ ከእግዚአብሔር ነው። ሰውነቱ ሲታይ ደካማ ነው። መልእክቶቹ ግን ከባዶች ናቸው። ጌታ ኢየሱስን ሲያዩት የሕማም ሰው ደዌን የሚያውቅ ነው ይላል ኢሳያስ 53 ላይ። መልእክቱ ግን ከባድ ነው። እንደ ባለስልጣን ይናገር ነበር። ተመለሱ ይል ነበረ። አጋንንትም ካለ ያስወጣ ነበር። በሽተኛ ካለ ሽባ ካለ ተፈወስ ይላል፣ ይፈወሳል። ሲታይ ግን እግዚአብሔር የሚመስል ነገር ከላይ የለም፣ ውስጥ ግን መልእክት አለ። እንዴት ነው ይሄ መልእክት የሚገባው? እግዚአብሔር ወስዶ ሲያዘጋጃችሁ እና አንድ በምዕራብ አፍሪካ የተነገረ ታሪክ አለ። አንድ የእግዚአብሔር ሰው መጣና እግዚአብሔር ቤትህን ያሰፋልና ብዙ ጊዜ የዛሬ 8 ዓመት ጋሽ በቀለ ናቸው የተናገሩት። እግዚአብሔር ቤትህን ያሰፋልና ሰው ይልካልና ቤትህን አስፋ አለው ለፓስተሩ ማለት ነው።
ፓስተሩ ተናገረው እና ፓስተሩ 1000 ወይ 2000 አባላት ነበሩ ኦኬ እግዚአብሔር ሊያመጣ ይችላል ብሎ አሰበ ለ2000 ሰዎች የድቁናውንም የኳየሩንም የጸሎቱንም ማስፋት ጀመረ ግን ከአንድ አመት በኋላ በዛ በመራቢቷ አፍሪካ ሀገር ኃይለኛ የእርስ በርስ ጦርነት ተነሳ ማለት ነው ተነሳና ወደ 30000 ሰው የሚሆን ሰው መጣ የእግዚአብሔርን ነገር የሚፈልግ አይታችኋል እግዚአብሔር ነገ ምን እንደሚያደርግ አናቅም እኛ መልእክታችን ከእንጀራና ከምግብ ያለፈ ነው ነገ የእግዚአብሔርን መልእክት ይዞ የሚመጡ ሰዎችን ማዘጋጀት ነው አሜን እንደዛ ካላደረገን በስተቀር ህይወት ትርጉም የለውም የምትኖርበትን አላማ ካላወቃችሁ ትውልዱ ወደዛ መጣ ፓስተሩ ግራ ገባው ለምን ለብዙ ሰው ተዘጋጅ ብሎታል እግዚአብሔር ቤትህን አስፋ ብሎታል እግዚአብሔር ምን እንደሚያደርግ አታውቁም ነገ እሱ ብዙዎችን ከእስራኤል ወደ ጌታ አምላካቸው ምን ይላል ይመልሳል መጥምቁ ዮሐንስ አላማውን ያወቀ ነበር የመዳንን ዕውቀት ለህዝቡ ተሰጣለ ለህዝብ የሚሆን ዕውቀት በውስጡ የነበረበት እግዚአብሔር ዕውቀትን ጥበብን ያጨቀበት ሰው ነበር መጥምቁ ዮሐንስ የተወደደ ማለት መልእክቶቹ ለትውልድ ፈውስ የሆኑ ነገሮች ነበሩ አባቱም ደግሞ ተናግሮበት ነበር እና እግዚአብሔር ቃልን ወደ ስጋነት የሚለውጥ አምላክ ነው አሜን እዚህ ቦታ ላይ እግዚአብሔር ቃል በእግዚአብሔር ቃል አማካኝነት እግዚአብሔር እኛን ያዘጋጀን እንዳለ እንድናቅ ነው እንጮሃለን በምድረ በዳ ጩ ሚሰማው አልነበረም አንዳንዴ እግዚአብሔር ጩ ነው የሚለን ዘመን ይመጣል ግራ የገባው ሰው ይመጣል የጨነቀው ይመጣል መልእክተኛ ሆናችሁ እንድትቆሙ ዛሬ እግዚአብሔርን ቃል ታጥቀን እንድንጠብቅ የእግዚአብሔርን መልእክት ተሞልተን እንድንጠብቅ እኛም የምንጠቅሰው እስቲ መዝሙር 139 ላይ እንሄዳለን መዝሙር 39 139 ከቁጥር 13 ጀምሮ እና በብሉይ ኪዳን ገጽ 492 ቶሎ ለማውጣት እግዚአብሔር በዚህ በመዝሙር 139 ብዙ ድምጾችን ያሰማል አሜን አሜን ድምጽ አለው ይሄ መዝሙር 139 እንደ ታብሌት መውሰድ የሚገባን የእግዚአብሔር ቃል ነው ከመጽሐፍ ቅዱስ ክፍሎች ጧጧት ዶክተሮች እንኳን አዘውልን የምንወስደው ታብሌት አለ ይሄ መጽሐፍ ብዙ መልእክቶች ያሉበት ነውና አንዳንድ ዶክተሮች ያዙልናልና ያዘዙትን እንወስዳለን ስለዚህ የእግዚአብሔር ቃል መዝሙር ከቁጥር 13 ጀምሮ አነባለሁ አቤቱ አንተ ኩላሊቴን ፈጥረሃል በእናቴ ሆድ ሰውረህኛል ግሩምና ድንቆኝ ተፈጥረ ያለውና አመሰግናለሁ ስራህ ድንቅ ነው ነፍሴም እጅግ ታውቀዋለች እኔ በስውር በተሰራው ጊዜ አካሌም በምድር ታች በተሰራ ጊዜ አጥንቶቼ ካንተ አልተሰወሩ ያልተሰራ አካሌን አይኖችህ አዩኝ የተፈጠሩ ቀኖቼ ሁሉ አንድ እንኳን ሳይቀር በመጽሐፍ ተጻፉ አቤቱ ሐሳቦች በኔ ዘንድ እንደምን የተከበሩ ናቸው ቁጥራቸው እንደምን በዛ በቁጥራቸው ካሸዋ ይልቅ ይበዛሉ ብሎ የእግዚአብሔር ቃል ይናገራል ይሄ ቦታ ከመልእክቴ ጋር ለማገናኘት የተፈጠሩ ቀኖቼ ሁሉ አንድ እንኳን ሳይቀር በመጽሐፍ ተጻፉ ከመምጣታችን በፊት የተጻፈ መጽሐፍ አለ ነው የዛሬው መልእክት እንግዲህ ከመምጣታችን በፊት እና ዮሐንስም እና ጌታ ኢየሱስም ያገለገሉት ምን እንደተባለ ነው እንደ ተጻፈላቸው ነው እና የተፈጠሩ ቀኖቻችን አሉ አንድ እንኳን ሳይቀር በመጻፋችን ተጽፈዋል ጧት ስትነሱ እስቲ ወደ መስታወት ሄዱና ሃሌሉያ ግሩምና ድንቅ ሆኜ ተፈጥሬ ያለው አመሰግናለሁ በሉት ክብር ለእግዚአብሔር ይሁን ቃሉ ይላላ ዳዊት እንደዛ ነው ያለው ምድረ በዳ ቆሞ ስለ ፊት አይደለም ስለ ቁመና ውበት አይደለም ስለ እግዚአብሔር ሐሳብ በኔ ዘንድ ያሉ ሐሳቦች እንደምን የተከበሩ ናቸው ወገኖቼ ስላልደረስንበት ነው እንጂ እግዚአብሔር በእኛ ዘንድ ያሉት ሐሳቦች እንደምን የተከበሩ ናቸው ስለዚህ አንዳንድ ሰው አሁን ማለት ሰይጣን እኛ ላይ ከመጭ ነው የተነሳ ስለራሳችን እንኳን ጥሩ አመለካከት የለንም ወደዚህ ቃል እንኳን መዝሙር 139 ቁጥር 14ን ያለ ሰው የተባረከ ሰው ነው ከሰይጣን ድምጽ አልፎ ግሩምና ድንቅ ሆኜ የተፈጠረ ያለው ጧት ስትነሳ ይሄን ታብሌት ማውጣት አለብህ ሃሌሉያ ኢየሱስ ጌታ ነው አሜን እግዚአብሔር ለግሩም አላማ ፈጥሯል እግዚአብሔር አንተ ስትፈጠር መልካም ነው ብሏል ሃሌሉያ በመወለድ እግዚአብሔር ደስተኛ ነው በመወለድሽ በመፈጠርሽ እግዚአብሔር ደስተኛ ነው
አንቺ የተወለድሽ ቀን መልካም ነው ብሏል እግዚአብሔር። አንዳንዴ ቤተሰቦቻችን ሳያስቡን ወልደውን ሊሆን ይችላል። አገር ቤት ይባላል ሳናስብ ነው ዘጠኝ የወለደ ምናምን ሳይታሰብ ነው ለሬንቴ ነው የተወለደው ይባላል። አንዳንዱ ጡረታ ለመብላት ነው የወለደው 11 ምናምን የወለደ እና እግዚአብሔር ግን በመፈጠራችን እግዚአብሔር ደስተኛ ነው። ይሄ ቃል ጥሩ መድኃኒት ነው። ግሩምና ድንቅ ሆነን ተፈጥረናል። ደግሞ ስንጠጋው እግዚአብሔር ዓላማውን ዳዊት ዓላማውን የገለጠለት ሲመጣ በኔ ዘንድ ያሉ ሐሳቦች እንደምን የከበሩ ናቸው። ዳዊት የማንን ሐሳብ አገልግሎ አለፈ? ሐሳቡን አይታችኋል። እዚህ መዝሙር 139 ላይ ያወቀውን የእግዚአብሔር ሐሳቡን ያገለገለው ባለፈው አዳር ጸሎት ላይ ተነጋግረናል። ዳዊት በዘመኑ አንድ ነገር ይወድ ነበር፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ እግዚአብሔርን ደስ የሚያሰኘውን አይ ዘንድ መቅደሱን እመለከት ዘንድ። ሐሳቦችን ምድረ በዳ ሆኖ ነው ያወቀው። ግሩምና ድንቅ ሆኜ ተፈጥሬያል፣ ኩላሊቴን ፈጥረሃል ይላል። የምትኖሩበትና የምትሞቱበት ቀን በእግዚአብሔር የተጻፈ ነው። ድንገተኛ የሚባል ነገር የለም። ብልቶቻችሁ ሁሉ በእግዚአብሔር የታወቁ ናቸው። መጽሐፍ ላይ ተጽፏል፣ እድሜ ተጽፏል። እድሜያችን፣ የተወለድንበት፣ የሞትንበት ቀን መዝሙር 139 ላይ ተጽፏል። እኔ ሰው አንድ ነገር ይጠማል ወደዚህ መጽሐፍ መጥቶ እንዲሰማው እንዲቀዳው የተጻፈውን። አሁን በጸሎት ስትቀርቡ የእግዚአብሔርን ቃል ስታነቡ እግዚአብሔር ከዚህ መጽሐፍ እየቀዳ ነው የሚነግራችሁ። ለዚህ ነው እግዚአብሔር ለዮሐንስ ብሎ ነገረው፣ አንተ በምድረ በዳ የምትሄድ መንገድ ጠራጊ ነህ፣ የትውልድን የሚመግብ መንፈስ በአንተ ውስጥ አለ። እግዚአብሔር ጥበብና እውቀትን የሞላው ሰው ነው። ለዚህ ነው ኤፌሶን 3:20 ላይ በእኛ እንደሚሰራው ኃይል መጠን ከምንለምነው ከምንጠይቀው በላይ እጅግ አብልጦ ለሚያደርገው ይላል። አልደረስንበትም ወገኖች፣ እግዚአብሔር ለእኛ ያሰበው ከአሸዋ ይልቅ በዙ። እና አንብቦ ደግመን ቁጥር 17ን አቤቱ ሐሳቦች በእኔ ዘንድ እንደምን የተከበሩ ናቸው፣ ቁጥራቸው እንደምን በዛ፣ ብቆጥራቸው ከአሸዋ ይልቅ ይበዛሉ። አንድ ቀን እግዚአብሔር አብርሃምን ሎጥ ከተለየው በኋላ ወሰደውና ለብቻው እስቲ ሰማያትን ተመልከት አለ፣ ከዋክብትን ተመልከት ዘርህን እንደዚህ አበዛዋለሁ ይላል። እስቲ አሸዋን ተመልከት ዘርህን እንደዚህ አሸዋ አበዛለሁ። ልጅ የለም እኮ አንድ ልጅ በሌለበት ቦታ ላይ እግዚአብሔር ትንቢት ነው የሚያጠግበው መጀመሪያ። ይህን በደንብ ካላወቅ እያጉረመረምክ ነው የምትኖረው። የእግዚአብሔር ሐሳብ መጀመሪያ ምንም በሌለበት ቦታ ቃል ይናገራል። ሃሌሉያ! ኮንፊደንስ አለው እግዚአብሔር። ዘርህን እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛዋለሁ ይላል። እኛንም እኮ እያየ ነው። እኛ የአብርሃም ልጆች ነን አይደለም? በክርስቶስ የአብርሃም ዘሮች ነን ይላል ገላትያ ላይ ሲናገር። እዛ ውስጥ እኛን እያየ ከዋክብትን ያህል አሸዋን ያህል ስለዚህ ብቆጥራቸው ከአሸዋ ይልቅ ይበዛሉ። ወደ እግዚአብሔር ስንጠጋ እግዚአብሔር ሐሳቡን የገለጠልን ስንመጣ መኖራችንን እንወደዋለን። አሜን አሜን። መኖሬን እወደዋለሁ ይላል አንድ ዝማሬ። መኖሬን እወደዋለሁ ማለት መኖራችን የምንወደው ጥሩ ገንዘብ ስላገኘህ አይደለም፣ የተፈጠርክበትን ዓላማ ስታውቅ ነው። እንደ ዳዊት መስታወት ፊት ቆመ፣ ግሩምና ድንቅ ሆኜ ተፈጥሬ ያለሁ። ስለ ውበት አይደለም የሚናገረው፣ ስለ እግዚአብሔር ዓላማ፣ የተፈጠረበትን ዓላማ ያወቀ ሰው። እግዚአብሔር ጳውሎስን ሲያገኘው ምን አለው? ይህ በአሕዛብ ዘንድ ስሜን የሚሸከም ዕቃ ነው፣ በነገሥታት ፊት ስለ እኔ ይናገራል። እሱ ከጨለማ ስልጣን፣ ከሴጣን ስልጣን ወደ እግዚአብሔር ሰዎችን ይመልሳል። አይታችኋል? ሰዎችን ተሸክማችሁ የምትኖሩ ሰዎች አላችሁ፣ ትውልድን ተሸክማችሁ የምትኖሩ። ይሄ ነው ጨዋታችን። ትውልድን ተሸክሞ የሚኖሩ ሰዎች እዚህ ቤት አሉ። ብዙ ሰዎችን ያየባችሁ ጳውሎስን በነገሥታት ፊት በኃያላን ፊት ትቆማለ፣ ዕቃዬ ነው ስሜን የተሸከመ እያለ ገና ሐናንያ ሲያገኘው ነው የተናገረው። እግዚአብሔር 9 ላይ ነው የተናገረው። ስለዚህ በእኛ ዘንድ ያሉት ሐሳቦቹ እንደምን የተከበሩ ናቸው፣ ማደሪያዎች እንደምን የተወደዱ ናቸው ይላል መጽሐፍ ሲናገር። ሃሌሉያ! የእግዚአብሔር ማደሪያዎች የተወደዳችሁ ናችሁ። እዚህ ስንመጣ ይሄ ዝማሬ ብቻ አይደለም፣ ዓላማ የምንሰማበት ቤት ነው። ትውልድ ቃል የሚሰማበት ቦታ ነው። እግዚአብሔር ለሳሙኤል በእግዚአብሔር ቃል ይናገረው ነበር ይላል። ሳሙኤል በቤተ መቅደስ ተኝቶ እያለ እግዚአብሔር በእግዚአብሔር ቃል ለሳሙኤል ይገለጥለት ነገር። እኔ መኖሬን የምወደው ይሄን መጽሐፍ ሳነብ ነው። የሕይወት ትርጉም ይነግረናል ይሄ መጽሐፍ። ሃሌሉያ! ገና ያልኖርንባቸውን ዘመናት በጉጉት እንድንጠብቅ ያደርገናል። አሜን አሜን። ሌላ ቦታ ብትሄድ አታገኝም። ሌላ ቦታ አይነገርህም ይሄ ቃል። እዚህ ቦታ ነው የሚነገረው የእግዚአብሔር ዓላማ፣ የእግዚአብሔር ሐሳብ። ለዚህ ነው በቃ ግሩምና ድንቅ ሆኜ ተፈጥሬ ያለሁ። አንተ መቀመጤን መነሳቴን አወቅ፣ እነሆ አንተ የቀድሞውንና የኋላውን አወቅ ይላል።
ሙሉን ስታነቡት መዝሙር 139 የቀድሞውንም የኋላውንም አወክ ያንዳንዶቻችሁ ህይወት ከፊተኛው ቤት ክብር ይልቅ የሆነ ነገር ተበላሽቶብናል የምትሉ ከፊተኛው ቤት ይልቅ የኋላኛው ቤት ክብር ይበልጣል። አሜን አሜን። ለምን እግዚአብሔር ምን ይላል? የቀድሞውንም የኋላውንም አወክ ይላል። ህይወታችን በእግዚአብሔር የተያዘ ነው። እንደ ቅዱና እንደ ፕላኑ የሚሰራ አምላክ። እንደ ቅዱና እንደ ፕላኑ ደግሞ ለማድረግ ሲፈልግ እግዚአብሔር መላእክትን ይልካል፣ ሰውን ይልካል። ምን ይላል? መጥቶ ጸሎትም እንብሏል ተሰምቶልሃል። ሃሌሉያ። አያችሁ፣ አንድ ቀን ዝም ብሎ ለማጠን ሲገባ፣ ለመዘመር ሲገባ፣ ለመጸለይ ሲገባ ድምጽ መጣ። ምን እንል? ዘካርያስ ሆይ ጸሎትም እንብሏል ተሰምቷል። ጸሎትን የሚሰማ አምላክ በእት ያለ በሰማይ አለ። ሃሌሉያ። እግዚአብሔር ከረግረግ ጭቃ ከጥፋት ጉድጓድ ቆይቼ እግዚአብሔርን ደጅ ጠናሁት፣ እሱ ምን አለ? ዘንበል አለልኝ፣ ጩኸቴን ሰማኝ፣ ከረግረግ ጭቃ አወጣኝ፣ እግሮቼን በድንጋይ ላይ አቆማቸው፣ አረማመዴንም ምን አደረገው? አሳመረው። የኋላ ዘመናችሁን እግዚአብሔር አረማመድን፣ የተሰነካከለውን ነገር አረማመድን ያሳምራል። እግሮቻችን የት ያወጣል? ልክ እንደዚህ ደረጃ። ሃሌሉያ። ቀደም ስንዘምር አልነበር እንዴ? ከፍታ ዝም ብለን ነው እንደምንለው? የታየ ከፍታ እኮ አለ። ክብር ለእግዚአብሔር ይሁን። አንድ ቀን መርዶክዮስን ታስታውሳላችሁ? በንጉስ ደጅ ተቀምጦ በቃ ያለመነሳት ያለመናወጥ የእግዚአብሔር ነገር እንደሌለበት ሰው። እኔ በጣም መወዳቸው ሰዎች ከመቅደስ የማይጠፉ ሰዎች። መርዶክዮስ አይጠፋም። በንጉስ ደጅ ተቀምጦ መልስ የለም፣ መልካም ነገር ተደርጎ አልታሰበለትም ነበረ። እግዚአብሔር ግን የእሱን ነገር ማንሳት ሲፈልግ እንቅልፉን ንጉሱን እንቅልፍ ነሳውና የመርዶክዮስ ነገር ታየለት። ግን መጀመሪያ ምን ማድረግ ነበረበት? ያለመነሳት ያለመናወጥ። ክብር ለእግዚአብሔር ይሁን። መከራ ሲመጣም ሃሌሉያ እግዚአብሔር ይረዳኛል ብሎ መቆም። ጌታ ምስክሬ ነው። እንደዚህ አይነት መልስ ይመጣል። ጸሎት ተሰምቶልሃል። ይሄ ያረጀ ሰው ደስታና ተድላ ይሆንልሃል። ቀደም ሉቃስ ላይ ያነበብነው ተስፋ በቆረጣችሁበት ነገር ላይ እግዚአብሔር ምን ይላል? ደስታና ተድላ ይሆንላል። ካንተ በሚወለደው ብዙዎች ምን ይላቸዋል? ደስ ይላቸዋል። በሚወለደው በሚወጣው ነገር ብዙዎች ደስ ይላቸዋል። ለምን? የእነሱ ልጅ አልነበረም፣ ትውልድን የሚታደግ ነገር ነበር። ስለዚህ በኋላ ዘመን ላይ የሚመጣ ድምፅ አለ። ለምን? እግዚአብሔር አንተ እነሆ የቀድሞውንም የኋላውንም ነገር አወቅ። እኛ እናውቅም፣ ግን እግዚአብሔር ያውቅልናል። አሜን። ያልታዩ ዘመናት አሉ። ያልታየልን ሀሳቦቹ እንደ አሸዋ ብዙ ናቸው። ስላልቀረብን ነው እንጂ ስላልተጠጋነው ነው እንጂ እግዚአብሔር ለእኛ የሚያስ የውድቀት ሀሳብ የለውም። እግዚአብሔር አንቺን የመጣል ዳውን የማድረግ ሀሳብ እግዚአብሔር የለውም። ሁሌ መጥቶ የሚያነሳ አምላክ፣ ዘመን አለ የሚል አምላክ፣ አይንሽን ከእንባ ከልኪ፣ ድምፅሽን ከለቅሶ ከልኪ የሚል ለፍጻሜሽ ምን ተስፋ አለ የሚል ሃሌሉያ አለ። ትሰማለህ? እንደዚህ ጸሎት ተሰምቶል። አንዳንዴ የጸሎትን ባህሪ ስትረዱ እግዚአብሔር የእናንተን ነገር ዘካርያስ የራሱ ነገር ሳይመለስ የሰው ነገር ያጥናል። አይታችኋል? ያጥናል። የገባ ይሰጠዋል ቃል እኮ። አንዳንድ እንዲህ ነው የሚያደርጋችሁ። የሰው ነገር ታጥኑና የእናንተ ነገር የተረሳ የሚመስልበት ጊዜ አለ። የተረሳ ነገር በእግዚአብሔር የለም። ለምን? የፈለገ ቢጮሁ የመጥምቁ ዮሐንስ መወለድ ከጌታችን ኢየሱስ ክርስቶስ ከስድስት ወር በፊት መሆን አለበት። ዲቫይን ይሄ መለኮታዊ እግዚአብሔር ካላንደር አለው። እግዚአብሔር ከዚህ ቤት የሚወለደውና ከማርያም የሚወለደው በስድስት ወር መሆን አለበት። ስለዚህ ይህን ቤተሰብ መርጧል። ይሄ ቤተሰብ ተጠብቋል። የኤልዛቤት ማህፀን ተጠብቋል። አይታችኋል? ግን የሚያስምጥ ነገር አለ። ቅድም እንዳነበብ ነው ብዙ የሚባል ነገር አለ። ግን ጉብኝቱ ሲመጣ በተራራው በይሁዳ ሀገር ሁሉ ተሰማ ይላል። ሃሌሉያ። ብዙ ያለ ሁሉ የዚህ ቤት ሲጎበኝ በተራራው በይሁዳ ሀገር ተሰማ። ልጁ ደግሞ ለየት ያለ ነው። በእናቱ ማህፀን መንፈስ የሞላበት ነው። አሜን ሃሌሉያ። መንፈስ የሞላበት እና ልክ በቃ ዘካርያስ ህፃኑ በተወለደ ስም ባወጣለት ጊዜ አፉ ተከፈተ ይላል። ይሄ ትንቢታዊ ነገር በዛ ቤት መለኮታዊ ነገር መንቀሳቀስ ጀመረ። ያን ሲያዩ እግዚአብሔር በዚህ ቤት ልጅ ላይ የሚያደርገው ታላቅ ነው አሉ ይላል። ታላቅ ነገር እግዚአብሔር ታላቅ ነገር አደረገልን። እኛ ምን አለን? ደስ አለን። አለ እግዚአብሔር በዘመናችሁ ላይ እግዚአብሔር የሚሰራው ነገር። ይሄን ነው እኛ የምንናገረው። ይሄ የተከማቸውን ውስጥ ያለውን አቅም እንዲወጣ ጩኸታችን ይሄ ነው። እግዚአብሔር በቤቱ ያስቀመጠው አቅም እንዳለ፣ ያልታዩ ዘመናት እንዳሉ፣ ትውልድን የሚመግቡ ሰዎች እንዲወጡ። ከአንዳንድ ቤት የሚወጡ ልጆች ለትውልድ በረከት የሆኑ ናቸው።
አሜን። ስለዚህ እግዚአብሔር ገና ምን ሰምታችኋል? ስለ ልጆቻችሁ የሰማችሁት ስለ ተወለዱ ስለ በቃ እግዚአብሔር በባሪያዎቹ የተናገረውን ነገር ቃሉን የሚያደርግ አምላክ ነው። በጊዜው የሚፈጸም የእግዚአብሔር ቃል አለ። ልክ የሉቃስ 1 ላይ የእግዚአብሔር መልአክ ይንቀሳቀስ እንደነበረ እግዚአብሔርን በእኛ ማዕከል ይንቀሳቀሳል። ወገኖች ራሳችን ለዚህ ነገር እንድናዘጋጅ የተዘጋጁትን ልብ እንዲያጸና ይላል ዮሐንስ። ምንድነው የሚያደርገው? የተዘጋጁትን ልብ የልብ መዘጋጀት ከሰው ነው ስለሚል እኛ በልባችን ላልተዘጋጀንበት ነገር እግዚአብሔር መልስ ስለማይሰጥ እግዚአብሔር ልባችንን ያስፋልን። አሜን ሃሌሉያ። እናንተ ወደ እልፍኛችሁ ገብታችሁ አንተ ግን ስትጸልይ ወደ እልፍኝ ግባ ይላል። በስውር ወደሚያየው አምላክ ጸልይ ይላል። በስውር የሚያይ አምላክ በግልጽ ደግሞ ይከፍላል። ለመርዶክዮስ እንደዛ ነው የሆነው። የሁለቱን ታሪክ እናገርና ወደ መጨረስ እመጣለሁ። መርዶክዮስና አስቴር ታሪኩ ብዙ አልሄደም፣ ግን ከሀሳቡ ጋር ከራሴ ከዛሬው መልእክት ጋር ለማገናኘት የትውልድ ሀሳብ የነበረባቸው ናቸው። አሁን ከአስቴር ጀርባ መርዶክዮስ አለ። አይታችኋል። መርዶክዮስ አስቴርን የሚያበረታት ለእግዚአብሔር ዓላማ እንደተፈጠረች አክሊል ደፍታ ብቻ በንጉሥ ጎን ለመቀመጥ እንዳልሆነ ወገኖቿን ማዳን እንዳለባት ይነግራት የነበረው ከበስተ ጀርባ የነበረ መርዶክዮስ የሚባል ነበር። ያልታየለት ግን ያልተዘመረለት ግን እግዚአብሔር ግን በጊዜው ይሄ በግልጥ ይከፍላል የሚለው ማለት ነው። እግዚአብሔር በግልጥ ለመርዶክዮስ ከፍሏል። ክብር ለእግዚአብሔር። ግን ምን አድርጎበታል? ራእይ አጋብቶባታል። የመርዶክዮስ ራእይ ወደ አስቴር ተጋብቷል። ወደ ንጉሥ ቤት የመጣሽው ለዚህ ጊዜ እንደሆነ ማን ያውቃል? አይታችኋል። አንዳንድ እህቶች እግዚአብሔር እናንተ ለትውልድ ነው የጠራችሁ። ቤተ መንግሥት ገብተሽ አክሊል ለመድፋት አይደለም፣ ህዝብሽ ላይ አዋጅ ወጥቷል፣ ማዳን አለብሽ ብሎ ሲነግራት ብሞትም እሞታለሁ ብላ የሶስት ቀን ጾም ጸሎት አውጃ ከእሷ ጋር የነበሩትንም አብረው የጸለዩ ወደ ንጉሱ ስትገባ የወርቁ ዘንግ ተዘረጋላት። አሜን። በንጉሱ ፊት ምን አገኘች? ከውሳኔ በኋላ የሚዘረጋ ነገር አለ። አይታችኋል። ህይወታችንን ከግል አውጥተን ወደ ትውልድ ስናደርግ ትውልድ መዳን አለባት። ከበስተጀርባ የሚሞላ ሰው ነበር መርዶክዮስ የሚባል። ከእሷ ጀርባ የማይታይ እጅ ነበር የገባው፣ አዋጅ እንደወጣ የገባው የሃማን ምክር ለመገልበጥ። እንደዚህ የሚያጋቡ ሰዎች፣ ራእይ የሚያጋቡ፣ የእግዚአብሔር ሀሳብ የሚያጋቡ፣ አላማ የሚቀይሩ ሰዎች። እኔ የምኖረው ለራሴ ብቻ አይደለም ወደምትሉበት ስትደርሱ ነው እግዚአብሔር ወደ ማደግ መጣ ነው የሚለው። ህፃኑም አደገ ይላል አይደል? ቅድም ያነበብነው ቦታ ላይ በመንፈስ ጠነከረ፣ ለእስራኤል ተገልጾ እስከታየበት ድረስ አደገ። ምን ማለት ነው? በቁመት አይደለም፣ 1 ሜትር ከ80 ሆነ አይደለም። የእግዚአብሔር ሀሳብ ይሄ የተፈጠሩ ቀኖቼ ሁሉ አንድ እንኳን ሳይቀር በመጽሐፍ ተጻፉ። ሀሳቦች በእኔ ዘንድ እንደምን የተከበሩ ናቸው። የተከበሩ ሀሳቦች ስንሞላ፣ እግዚአብሔር ለምን ዓላማ እንደፈጠረን ስናቅ፣ ህፃኑም አደገ ይላል በመንፈስ ጠነከረ። ይሄ የመንፈስ እግዚአብሔር አንደኛ ሁለተኛ ማደርገው በመንፈስ እኛን ማጠንከር፣ ውስጡን ማበርታት፣ የውስጥ ጆሮውን መክፈት፣ የሰማይ አጀንዳዎችን ወደምንሰማበት ቦታ መድረስ። ስለዚህ ነው መርዶክዮስ በአስቴር ላይ አጋባባት። ክብር ለእግዚአብሔር ይሁን። ከሚያጋቡ ሰዎች ጋር እግዚአብሔር ያገናኛችሁ። አሜን። እንዲህ በጣም ወሳኝ ነው የምትገናኟቸው ሰዎች፣ አብራችሁ የምታሳልፉት ሰዎች የሚያጋቡ መሆን አለበት። እናንተን ወደ እግዚአብሔር ዓላማ የሚያደርሱ መሆን አለበት። ከሩት ጀርባ ኑኃሚን አለች የምታጋባ፣ ሂጂ ዛሬ የምትላት መከሩ ዛሬ ነው የምትላት የምትመክራት። አይ መካሪ እግዚአብሔር ይስጠን። አሜን። ቦይዝ የሚመጣበትን ቀን የምትነግር ልምድ ያላት ያረጀች ግን ልምድ አላት፣ በመንፈስ የጎለመሰች ነች፣ እቺ ደግሞ ወጣት ነች። እንደዚህ አይነት መገጣጠምን እግዚአብሔር በሕይወታችን ላይ ያደርግ። ወደ እግዚአብሔር ዓላማ ገፍተውን የሚያስገቡ ሰዎች። መርዶክዮስ ገፍቶ አስቴርን የሃማ ምክር ተገለበጠ። ኖአሚ ደግሞ ገፋቻትና ሩትን። ሃሌሉያ። እቺ ቆንጆ የማን ነች አለ። ሃሌሉያ። አሜን። ሞዓባዊ እኮ ነች፣ ግን ምን ብላ ወስናለች? አምላክሽ አምላክ ህዝብሽ ህዝቤ። ብዙ ጊዜ ክብር የሚመጣው ከውሳኔ በኋላ ነው። አስቴር ከወሰነች በኋላ ነው ብሞትም እሞታለሁ እገባለሁ ህዝቤ አያልቅም ወደሚል ውሳኔ ስትገባ ነው በንጉሱ ፊት ሞገስን አገኘች የሚለው። ክብር ለእግዚአብሔር። ወደ ውሳኔ እግዚአብሔር ያደርሰን። የእግዚአብሔር ዓላማ ያለባችሁ ሰዎች፣ ለዚህ ነው የእኛ መልእክት ብዙ ጊዜ ምድራዊ አይደለም፣ ለሰማይ አጀንዳ ሰዎችን ማዘጋጀት ነው። አሁን የመርዶክዮስ የአስቴር ታሪክ ንግስት ከአክሊል ብቻ ደፍታ ቢያልቅ ኖሮ ንግስት አስቴር ተብላ ያልቅ ነበር። ለወገኖቿ ግን ስለሆነ
እስከ ዛሬ ድረስ የፉሪም በዓል በእስራኤል ዘንድ ይከበራል። አይሁዶች ያመለጡበት ቀን ተብሎ በምን በስንት ሰዎች? በሁለት ሰዎች። ሁለቱ በምድር ተስማምተው በሚጸልዩበት በማናቸውም ነገር ከሰማይ ከአባቴ ዘንድ ምን ይላል? ይደረጋል። እንደዚህ መገጣጠም ሲኖር ሁለት ሰዎች ታሪክ መለወጥ ይችላል። አሜን አሜን። ሁለት ሁለት እያረገ ምን አረጋቸው? ላካቸው ይላል። አይታ ሁለት መሆን ጥሩ ነው። በአገልግሎትም እንደዚህ መሆን፣ በመንፈስ ከመተግባቡ ሰዎች መጸለይ። እግዚአብሔር ያን ምክሩን ይገልጣል። አንዱ አንዱን ገፍቶ ነው የሚያስገባው። ገፌዎች ያርገን ማለት ገፍተን የምናወጣ ሳይሆን ገፍተን ወደ እግዚአብሔር ሐሳብ የምናስገባ። ሃሌሉያ አሜን አሜን አሜን። ሃሌሉያ ክብር ለእግዚአብሔር ይሁን። እና እንደዚህ አድርገው የእግዚአብሔርን ሐሳብ አገልግለው ነው ያለፉት። እና ቁም ነገር እያወራን ስለሆነ መልእክታችን እንዲህ ምድራዊ ሆኖ እንዳያልቅ ማለት ነው። እና እንዲህ ተያይዘን የእግዚአብሔር ሐሳብ እንድናገለግል እግዚአብሔር ደግሞ እንደዚህ ዲቫይን ኮኔክሽን ያደርጋል። ሰዎችን ከሰዎች ጋር እግዚአብሔር ያገናኛል። ከዚህ በፊትም አንስተናል ሰዎችን። ለምሳሌ ጳውሎስን ወደ ሐናንያ ሲያመጣው ጳውሎስ ትልቅ የእግዚአብሔር ሰው ነው፣ ግን አይኑ የታወረ ሰው እንደነበረ፣ እሱም አንድ ቀን እጅ ተጭኖለት እንደነበረ፣ ከአይኑ ላይ ቅርፊት ወድቆ እንደነበረ፣ እንደዚህ መገናኘቶች ወደሚቀጥለው የህይወታችሁ ምዕራፍ ያገልግሎታችሁ ምዕራፍ ሲያስገባችሁ ሰዎችን ነው እግዚአብሔር የሚልከው። መላእክት እንዳትጠብቁ፣ ቅድም ቴዲ ተናግሯል። ሰው ነው የሚልክላችሁ። እነዚህ ሰዎች እናንተን ገፍተው ወደ እግዚአብሔር ሐሳብ ያገባሉ። ለካ ለዚህ ነው የተፈጠርኩት ወደምትሉበት የህይወቴ ዓላማ ለካ ይሄ ነው። አንድ የፊዚክስ ፎርሙላ ያገኘ ሰው አገኘሁት እያለ እየሮጠ ወጣ። ምንድን ነው ያገኘው? አንድ ቀን ገንዳ ሞላና ገንዳው ሶስቶ ገብቶ ሲታጠብ ውሃ ፈሰሰ። እሱ የሆነ ካልኩሌሽን ይፈልግ ነበር። ከዛ አገኘሁት እያለ በቃ ሮጠ ወጣ። ለምንድን ነው? የዛን ቀን ያ ካልኩሌሽን መጣለት። ጌታው የሞላ ውሃ ሲገባ ውሃ ፈሰሰ። አሁን ለእናንተ ቀላል ይመስላል፣ እሱ ግን ልቡ ውስጥ የሚሰለሰል ነገር ስለነበረ ያን ፎርሙላ አግኝቶ አገኘሁት እያለ ሄደ። ስለዚህ ቸርች መጥተን አገኘሁት የምንልበት ቤት ይሁን። ይሄ ለዚህ ነው የተፈጠርኩት ወገኖቼ። ለዚህ ሰዓት እንደመጣሽ ማን ያውቃል? አንዳንዶቻችን ወደ ኤሮፓ የመጣችሁ ለዚህ ለትውልድን ለመታደግ እንደሆነ ማን ያውቃል የሚሉ ሰዎች ከጀርባ እግዚአብሔር ይስጣችሁ። እንደ መርዶክዮስ ያለ ለራሱ ክብር የማይጨነቅ ተጥሏል፣ በውጪ ነው ያለው፣ ግን ሰዎች ላይ የእግዚአብሔር ዓላማ የሚያጋባ ሰው ነበር። ከሌላ ዓላማ ጋር የሚያፋታ ከእግዚአብሔር ዓላማ ጋር የሚያጋባ ሰው ነበር። የሚያጋቡ ሰዎች ያደርገን እግዚአብሔር። አሜን። የምናገኛቸው ሰዎች ከውስጣችን ምን በቃ እግዚአብሔር ጡት የሚያጠቡ ሰዎች የሙሴ እናት ጡት ወተት ብቻ አይደለም ታጠባ የነበረው፣ ሀሳብ ታጋባ ነበር። አንተ እብራዊ ነህ፣ ግብፃዊ አይደለህም። አይታችኋል። ወደ ንጉሥ ቤት ገብታ ልጁን የምታጠባው የእግዚአብሔርን ሀሳብ ነው። አይደንቲቲውን ማን እንደሆነ ገብቶ ግብፃዊ መስሎት ሉል ሆኖ እንዳይኖር ታጠባው ነበር። አንዳንድ እናቶች ውስጣችሁ የእግዚአብሔር ሀሳብ ይሞላባቸዋል። የምታጠቡት ነገር የእግዚአብሔር ሀሳብን ይሆናል። አሜን። እንደ ሙሴ እናት ሙሴ ባደገ ጊዜ ይላል፣ በማንነቱ ባደገ ጊዜ በቁመት ይሄ አደገ የሚለው መጽሐፍ ቅዱስ ላይ የሜትር ጉዳይ አይደለም፣ አላማን በማወቅ ማደግ። ሙሴ ባደቀ ጊዜ የንጉሥን ቤት ምን ብሎ ጥሎ ወጣ ይላል። እናቱ ትልቅ ሮል ተጫውታለች። ምንድን ነው የምታጠባ የነበረው? ጡት ብቻ ወተት ብቻ አልነበረም። የእግዚአብሔርን ሀሳብ የሚያጠቡ ሰዎች እዚህ መተን የእግዚአብሔርን ሀሳብ የምንጠባበት ቤት ያደርግልን። አሜን። ነገራችሁ የተባረከ ይሁን ማለት የምትሰጡት ነገር የእግዚአብሔር ሀሳብ እንዲሆን ማለት ነው። ክብር ለኢየሱስ ይሁን። ስለዚህ እዚህ ቤት ሰዎች መጥተው የእግዚአብሔር ሀሳብ የሚያገኛችሁ ሰዎች ወሬ የሚሰሙ አይሁኑ፣ የእግዚአብሔርን ነገር አሽተው የሚሄዱ ይሁኑ። ክብር ለእግዚአብሔር ይሁን። ይሞላናል። ደግሞ ለሚሰጥ ሁሉ ምን ይለዋል? ይሰጠዋል። የሚለው ለገንዘብ ብቻ አይደለም። የእግዚአብሔር የሞላችሁን ነገር ስትሰጡ በጎደለበት ደግሞ እግዚአብሔር ይሞላል። ሀሳቦች የማያልቅ ጥበብና እውቀትን እግዚአብሔር ይሞላል። ከአፉ ከሚወጣው ከጸጋው ቃል የተነሳ ብዙዎች ይገረሙ ነበር እንደሚል ኢየሱስ አፍ ላይ ምን ሞልቷል? ጸጋ ቃል፣ የሚያነሳ ቃል፣ የሚያንጽ ቃል። ሃሌሉያ ክብር ለኢየሱስ ይሁን። እንጸልያለን። ጌታን እናመሰግናለን። እስቲ ተነስተን አንዳችን እንያዝና እኔ አንድ ቃል ብቻ ብላችሁ እንድትወጡ ፈልጋለሁ። መዝሙር 139ን
ክብር ለእግዚአብሔር ነው። እጅ ለዛ ጎን ለጎን ተያይዛችሁ ግሩምና ድንቅ ሆነ ተፈጥራል ብለው ታጠገባችሁ ላለው ሰው አሜን። ሐሳቦች በእኔ ዘንድ እንደምን የተከበሩ ናቸው? ሐሳቦች በአንተ ዘንድ እንደምን የተከበሩ ናቸው? በሉ ታጠገባችሁ ላለው ሰው ብትቆጥራቸው ካሸዋ ይልቅ ይበዛሉ። አንድ ጊዜ አንድ ላይ ሆነን ግሩምና ድንቅ ሆነን ተፈጥረናል። ስለዚህ እግዚአብሔርን እናመሰግናለን። እግዚአብሔርን ምን እንለዋለን? ስራ ድንቅ ነው። ነፍሴም እጅግ ታውቀዋለች። ጌታ ይባርካችሁ። ከአምዴ ጋር እንጸልያለን። እግዚአብሔር ይባርካችሁ።